ሰላም ሰላም ውድና የተከበራችሁ የኢንፎቴች አምሃሪክ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ነው? ሁሉ ሰላም? በእኔ በጣም ደህና ነኝ። ሰሞኑን በጣም ተጠፋፍተናል። ያው እንደሚታወቀው የሶፍትዌር ፕሮግራም በሰፊው እንጀምራለን ብለን ተነጋግረን ነበረ። እናንተም በጉጉት ስትጠብቁት የነበረውን የሶፍትዌር ፕሮግራም በሰፊው ዛሬ ይኸው ተጀምሯል። ይህን ትምህርት እያዘጋጀው ማቅረብላችሁ እኔ ሙሐመድ ኢብራሂም ነኝ። ቪዲዮውንም እስከ መጨረሻው እንድትከታተሉ በትህትና አጠይቃለሁኝ። መጀመሪያ ትምህርቱን ከመጀመራችን በፊት ለዚህ ለትምህርት ወይም ደግሞ ይህንን ትምህርት በኦንላይን ስትወስዱ ህግና ደንቦች አሉት። ማንኛውም የሞባይል ሶፍትዌር በኦንላይን መማር የምትፈልጉ ህገ ደንቦቹን ልዘዝርላችሁ። አንደኛ የህገ ደንቡ ምንድነው ያወጣ ነው? የሚሰጡ የሶፍትዌር ስልጠና ቪዲዮዎችን እስከ መጨረሻቸው መከታተል አለብን። ምሳሌ እኔ ዛሬ ላይ አንድ ቪዲዮ ከለቀኩኝ ወይ 10 ደቂቃ ሊሆን ይችላል ወይ 20 ደቂቃ ሊሆን ይችላል ወይም ደግሞ 30 ደቂቃ ሊሆን ይችላል፣ ያን ቪዲዮ እስከ መጨረሻው መከታተል ይኖርባችኋል። አንድ ቪዲዮ ስለቅ እያሳለፋችሁ የምታዩ ከሆነ የተፈለገውን እውቀት ላትይዙ ትችላላችሁ። ስለዚህ ከመጀመሪያው እስከ መጨረሻው ያንን ቪዲዮ መከታተል አለባችሁ ማለት ነው። ይሄ አንደኛው ህግ ነው። ሁለተኛው ህግ ደግሞ ማለት አሁን የጀመራችሁ ትምህርት የሶፍትዌር ኮርስ ለመውሰድ ነው። እናንተም ይህን ጊዜያችሁን የምታጠፉት እውቀት ለማግኘት ብላችሁ ነው አይደለ? ስለዚህ እውቀት ለማግኘት እስከሆነ ድረስ ደግሞ እነዚህን ህገ ደንቦች መተግበር ይኖርባችኋል ማለት ነው። ይህም ደግሞ አንደኛው ህገ ደንብ ምንድን ነው? ቪዲዮውን እስከ መጨረሻው መከታተል ይኖርባችኋል። ሁለተኛው ደግሞ በቪዲዮ የሚሰጡ ትምህርቶችን ከተከታተላችሁ በኋላ የሚሰጣችሁን ጥያቄ ኮሜንት ላይ ማስቀመጥ ይጠበቅባችኋል። አሁን አንድ ቪዲዮ ከሰራሁኝ በኋላ መጨረሻ ላይ ያን የሰራሁትን ቪዲዮ ከተማርናቸው ውስጥ ወይም ደግሞ ከተማራችሁት ውስጥ አንዳንድ ጥያቄ ጠይቃለሁ። ስለዚህ ሁላችሁም ቀላል የሚሆን ከባድ የሚሆን የመሰላችሁን ነገር ኮሜንት ላይ ማስቀመጥ ይኖርባችኋል ማለት ነው። የምትከታተሉትን አካላቶች ምንጊዜም ቢሆን እጠይቃለሁ። ማለትም ብዙን ጊዜ ኮሜንት የሚሰጡ አካላቶች አሉ። እነሱን አካል በተለይ ስም እየጠራሁኝ አንተኛው እንደዚህ መልስልኝ እያልኩኝ የምጠይቅ ይሆናል ማለት ነው። ስለዚህ የሁለተኛው ህገ ደንባችን ምንድን ነው? የቪዲዮውን ትምህርት ከተከታተላችሁ በኋላ ሙሉውን ከተከታተላችሁ በኋላ የሚሰጠውን ጥያቄ ኮሜንት ላይ ማስቀመጥ ይኖርባችኋል ማለት ነው። ሶስተኛው ህጋችን ደግሞ የተለያዩ የሆኑ ክርክት የሆኑ ቦክሶችን በቴሌግራም ቻናል ይለቃለሁ። ከቴሌግራም ላይ መውሰድ ትችላላችሁ። ማለትም ምሳሌ ሚራክል ቴንደርን በተለያዩ ዌብሳይቶች መልፋትም አይጠበቅባችሁም። የቴሌግራም ቻናል አለ። መጀመሪያው ኮሜንት ላይ አስቀምጥላችኋለሁኝ። እዛ ቴሌግራም ቻናል ላይ ገብታችሁ መጠቀም ትችላላችሁ ማለት ነው። ማለትም ምሳሌ የሚራክል ቴንደር ቦክስን፣ ጄሲም አላዲን፣ ቢኤስቲ፣ ዚድ ስሬክስ ቦክስ የሚባሉ እነዚህ የተለያዩ ቦክሶችን በቴሌግራም ላይ እለቅላችኋለሁ። ምንም ያለምንም ፓስወርድ በነፃ ማውረድ ትችላላችሁ ማለት ነው። ስለዚህ ማንኛውም አይነት ነገር ቴሌግራም ላይ ማግኘት ትችላላችሁ። ይሄ ሶስተኛው ህጋችን ነው ማለት ነው። ሌላው ደግሞ የመጨረሻ ማሳሰቢያ የሚሰጠው ውድ የሆኑ ሶፍትዌሮች አሉ። ክረክት የሆኑ ውድ የሆኑ ማለትም ኢንተርኔት ላይ የማይገኙ በክፍያ የሚገኙ ክረክት የሆኑ ቦክሶች አሉ። እነሱ ላይ ስንደርስ እነሱም በክፍያ ነው የምሰጠው፣ በነፃ አልሰጥም። በግል እንነጋገራለን። በግል የሚጠበቀውን ያክል ከፍላችሁ የምሰጣችሁ ይሆናል ማለት ነው። በቴሌግራም አድራሻችሁ ወይም ደግሞ በኢሜይል አድራሻችሁ ያንን ፋይሉን እሰጣችኋለሁ። በዛ አድርገን እንቀጥላለን ማለት ነው። ስለዚህ ሁላችሁም ማንኛውም ተጠቃሚዎች የሞባይል ሶፍትዌር በኦንላይን ኮርስ ለመውሰድ የፈለጋችሁ እነዚህን ሶስት መስፈርት አሟልታችሁ እንድትገቡ እመክራለሁኝ ማለት ነው። ቀጥታ ወደ ዛሬ ወደ አዘጋጀሁት ትምህርት አልፋለሁኝ። ለጭብጥ ያክል ነው ዛሬ የማስረዳችሁ። የሞባይል ሶፍትዌር ጥገና ወይም ደግሞ የሞባይል ጥገና የሚለውን ነገር ትንሽ ጭብጥ እንድትይዙ ነው ዛሬ እንትን የምንለው ማለት ነው። አንደኛ የሞባይል ጥገና። የሞባይል ጥገና ማለት ምን ማለት ነው? የሞባይል ጥገና ማለት ያው እንደሚታወቀው አንድ የሞባይል አካል ተበላሽቶ ሲመጣ ያንን አስተካክሎ መመለስ ማለት ነው። የሞባይል ጥገና ማለት ያው ከስሙም እንደምንረዳው ማለት ነው። የሞባይል ጥገና ለሁለት ይከፈላል፣ ሶፍትዌርና ሃርድዌር። ሶፍትዌርና ሃርድዌር በመባል ይከፈላል። ሶፍትዌር የሚባለው ፓርት ከሃርድዌር ጀምርላችሁ። ሃርድዌር የሚባለው ፓርት በአይናችን የምናየው ነው፣ ወይም ደግሞ በእጃችን የምንዳስሰው በእጃችን ስንዳስሰው ያስታውቀናል። ማለትም ምሳሌ ማይክን ይመስል፣ ስክሪን ይመስል፣ ኪቦርድን ይመስል፣ አይሲን ይመስል፣ እንደዚህ የተለያዩ ነገራቶችን በእጃችን ዳስሰን የምናገኛቸው ነገራቶች እነዚህ ሃርድዌር ይባላሉ። በጭብጥ ነው የምነግራችሁ፣ ሰፋ ብዬ አልገባበትም።
ሃርድ ነው ባለው በእጃችን ስንዳስስ የምናገኘው። ምሳሌ ስክሪኑን ስንዳስሰው እናገኘዋለን፣ ይሄ ሃርድዌር ነው ማለት ነው። ማይኩንም እናገኘዋለን እንቀይረዋለን፣ ሃርድዌር ነው ማለት ነው። ኮኔክተርን ይመስል ቻርጀር ፒን ይመስል የተለያዩ ነገራቶችን እነዚህ በእጃችን የምንዳስሳቸው ነገራቶች ሞባይል አካላቶች ላይ ያሉ በእጃችን የምንዳስሳቸው ነገራቶች ሃርድዌር ይባላሉ። ሶፍትዌር የሚባለው ነገር ደግሞ በአይናችን እናያቸዋለን፣ ነገር ግን በእጃችን አናገኛቸውም። ምሳሌ እንመልከት። በስልካችን ላይ ፋይል ማናጀር አለ። በእጃችን ማውጣት አንችልም ይሄንን ፋይል ማናጀሩ ማለት ነው። ነገር ግን በአይናችን ማየት እንችላለን። ይሄ ምን ይባላል? ሶፍትዌር ይባላል ማለት ነው። ሌላው ደግሞ ምን አለ? ሚስ ኮልን ይመስል እነዚህ በቃ በፕሮግራም መልኩ የሚቀመጡት እነዛ ሶፍትዌር ይባላሉ ማለት ነው። ስለዚህ ባጭሩ ይሄን ይመስላል ልዩነታቸው፣ የሶፍትዌርና የሃርድዌር። ሁለተኛው ደግሞ ከሃርድዌርና ከሶፍትዌር የትኛው ነው ቀላሉ ለመስራት የት ነው ቀላሉ? እኔ አንድ ነገር ልንገራችሁ፣ የሶፍትዌር ስራ በጣም ቀላል ነው ከሃርድዌር ስራ ማለት ነው። የሶፍትዌር ስራ በጣም ቀላል ነው። እኔ ሁለቱንም ነው የምሰራው። አንድኛው ለቃችሁ አንድኛውን ያዙ እያልኩኝ አይደለም፣ ነገር ግን ሁለቱንም መያዝ ይጠበቅባችኋል። ቀላሉ ግን ሶፍትዌር ነው ለተማረው ሰው ማለት ነው። ሃርድዌርም ቀላል ነው፣ ነገር ግን ከሃርድዌር ይልቅ ደግሞ ሶፍትዌር ቀላል ነው። ነገር ግን ብዙን ጊዜ በእኛ ሀገር ኮንቴክስት ደግሞ ስንመለከተው ብዙሃኖቹ የሞባይል ጠጋኝ ባለሙያዎች በሃርድዌር ላይ ነው አትኩሮት የሚያደርጉት። ብዙን ጊዜ ዩቲዩብ የሚሰሩት ጠለቅ ያለ የሶፍትዌር ትምህርት የሚሰጥ የለም፣ ስለ ሃርድዌር ብቻ ነው የሚሰጠው ማለት ነው። ስለዚህ አሁን ከዚህ በመነሳት ምንድነው የሶፍትዌር ትምህርት በጣም ከባድ ነው ብለን እናስባለን። ነገር ግን እንደዛ እንደሚባለው አይደለም እና ከሃርድዌር እና ከሶፍትዌር ቀላሉ ሶፍትዌር ነው። ቀላሉ ሶፍትዌር በጣም ቀላል ነው። እሺ የቱ ያዋጣል? እስኪ ደግሞ ለስራ የትኛው ያዋጣል? ምሳሌ አንድ አካል ሃርድዌር ብቻ ከሚሰራ እና ደግሞ ሶፍትዌር ብቻ ከሚሰራ የትኛው ተጠቃሚ ይሆናል? እንደኔ እይታ ሶፍትዌር ብቻ ቢሰራ ተጠቃሚ ይሆናል። ወጪም ራሱ እኮ የለበትም። ምሳሌ አንድ ሃርድዌር ብቻ ለስራ ያለ አካል ቢያንስ አንድ ትንሽ ወጪን ያወጣል። ወይም ደግሞ ቦታም ራሱ የኤሌክትሮኒክስ ቦታው ምሳሌ የሆነ የሚገጣጠመው ነገር አለ አይደል? ያ ሱቁን ራሱ ሊሞላው ይችላል። የሶፍትዌር ስራ ግን አንድ ፒሲ ካለ በቂ ነው። አንድ ፒሲ እና አንድ ኬብል ካለ በቂ ነው። ሌላ ምንም ነገር አያስፈልገም። ስለዚህ በማዋጣቱ ደግሞ ሶፍትዌር ያዋጣል ከሃርድዌር ማለት ነው። እስኪ ወደ ስራው እንምጣ። ምሳሌ አንድ ከሃርድዌር የሚባለው ፓርት ነግሬያችኋለሁ፣ በእጃችን ዳሰን የምናገኘው ነው። አንድ ስክሪኑ ተበላሽቶ መጣ፣ አንድ ስልክ። ያን ስክሪን ለመቀየር ያን ስክሪን ገዝተን ነው የምንቀይረው። ምሳሌ አንድ ስክሪን ወይ 250 ሊሆን ይችላል፣ ወይ 350 ሊሆን ይችላል፣ ወይም ደግሞ 1500 ብር ሊሆን ይችላል። ለምሳሌ እንደ ኤቲን እንደ G6 ፕላስ G4 የመሳሰሉት ስክሪን ምሳሌ አሁን 1500 ነው አይደል የሚሸጠው። 1500 ያን ስክሪን አምጥተን ወደ አንዱ ስልክ ስንቀይር የምናገኘው ቢያንስ ተርፍ 300 ብር ነው የምናገኘው። ያንም ደግሞ በብሎን አሞቀን ማሽን ከሌለን ማለት ነው። ምን ብለን እንደዛ አድርገን ስንት ለፍተን ያን ነገር ገዝተን እንቀይራለን፣ የምናገኛ ትርፍ 300 ብር ነው የምናተርፋት። ከዛ በኋላ አንድ ጊዜ ያን ስክሪን ተቀየርን በኋላ ያ እስከ አንድ ስክሪን የሚያገለግለን ለአንድ ለተበላሸ ስልክ ብቻ ነው የሚያገለግለን አንድ ስክሪን ማለት ነው። እስኪ ወደ ሶፍትዌር ደግሞ እንመለስ። ሶፍትዌርስ ምን ያክል ነው? አንድ ስልክ ሶፍትዌር ጠይቆ መጣ። ምሳሌ የሶፍትዌር ችግር የሚለውን ደግሞ እንዘረዝረዋለን ያው በነገ ፕሮግራማችን ማለት ነው። አንድ ስልክ የሶፍትዌር ችግር ኑሮበት መጣ፣ ወይም ደግሞ ፍላሽ አስፈልጎት መጣ። አንድ ሳምሰንግ ያው G6 ፕላስ ወይም ደግሞ G4 ፕላስ እንበለው አንድ ሶፍትዌር ጠይቆ መጣ። አሁን ያንን ሶፍትዌር ለማስተካከል 250 ብር ነው የሚሰራው። ምሳሌ ሪፔር ሶፍትዌሩ ማለት ነው። አንድ ጊዜ አወርደዋለሁ ፋይሉ ካለለኝ ኮምፒውተር ላይ ጫንኩኝ ያንን ሶፍትዌር ከጫንኩኝ በኋላ በአንድ ስልክ 250 ብር ተቀበልኩኝ። ከጫንኩኝ በኋላ ደግሞ ምንም ድካም የለብኝም፣ ብሎ የለብኝም፣ ምን የለብኝ። ከኮምፒውተር ቀጥታ ወደ ስልኩ ነው የማስተላልፉ ያንን ፋይል። ነገር ግን በዛ በፋይል ብቻ 250 ብር ማለት ነው። ሌላስ ከሃርድዌር የሚሻልብን ማለት ነው። ሌላው ደግሞ ሶፍትዌሩ አንድ ጊዜ ኮምፒውተራችሁ ላይ ካወረዳችሁት ለምን ለ10000 ስልክ አይጫንም? አንድ ሶፍትዌር ለሁሉም ስልክ ያገለግላል። ነገር ግን አንድ ስክሪን ለአንድ ስልክ ብቻ ነው የሚያገለግለው። ምን ያክል ነው ታዲያ ትርፋማነት ያለው? በዛ ላይ ድካም የለበትም። ዘና እያልክ ነው የምሰራው ኮምፒውተር። እነዚህ ካውያ ፈጀኝ የለ ብሎር ምን አለብኝ የለ ምንም በቃ ምንም አይነት እንትን የለውም። በዛ አይነት ሂደት ይሰራል ማለት ነው። ስለዚህ
ከሃርድዌርና ከሶፍትዌር ቀላሉ ሶፍትዌር ቀላሉ የሚያዋጣው ሶፍትዌር ነው። ስለዚህ የሶፍትዌር ዕውቀታችሁን ለማካበት በጣም መጣር አለባችሁ። ስትጥሩ ነው ደግሞ ያ ነገር የሚገኘው። ምሳሌ ነኝ ለዚህም የደረስኩት ራሱ ምሳሌ በጣም ብዙ ስልክ ተበላሽቷል። ሶፍትዌር ስለማመድ ብዙ ስልክ አበላሽቻለሁ በራሴ ስልክ። አንድ አጋጣሚ እንገራችሁ። ሚራክል ቴንደር አወርድኩኝና ኬፓድ ወይም ደግሞ የጠቅጠቅ ስልክናት እሷን አዲስ ነው የመጣችው ከሚሸጥ ላይ ነው ያወጣኋት። ዛሬ መጣ እስኪ የዚችን ሶፍትዌር ኮፒ ላድርግና ወደ ሌላ ስልክ ልጫን ብዬ ራሴ ስሞክር ያችን ስልክ ጸጥ ነው ያደርጓት። ለምን? ስማር ማለት ነው። ስማር ጸጥ አለች ያችን ስልክ። ነገር ግን ለሌላ ጊዜው ትምህርት ሆነችኝ። አሃ እንደዚህ ማድረግ የለብኝም ማለት ነው ብዬ ያ ትምህርት ሆነ ማለት ነው። ስለዚህ መልፋት ያስፈልጋል። ልፉ፣ ሶፍትዌር ለመማር ልፉ። ቀላል ነው፣ በጣም ቀላል ነው። እናንተን ወደዚህ ሙያ እንድትገቡበት ነው፣ ለመግቢያ ያክል ነው ይሄን ነገር የነገርኳችሁ ማለት ነው። ስለዚህ በማዋጣትም ሶፍትዌር ያዋጣል ከሃርድዌር ይልቅ ለስራም ደግሞ ቀላሉ የሶፍትዌር ስራ ቀላል ነው ማለት ነው። አንድ ካፓሲተር ከስልክ ላይ ቢነቀል በመልቲሜትር መፈለጉ እኮ ላብ ነው ጠፍ የሚያደርገው። በነገራችን ላይ እንደዛም ስላችሁ ሶፍትዌርም እንደ ሙሉ በሙሉ ቀላል ነው እያልኩኝ አይደለም። በጣም የሚያደክም ስራ አለ። ነገር ግን ኖርማሊ ስትመለከቱት የሶፍትዌር ስራ ከሃርድዌር ይልቅ ትንሽ ቀለል ይላል ማለት ነው። ስለዚህ እናንተ በዚህ ሙያ ላይ በደንብ መበርታት ይጠበቅባችኋል። ሌላው ደግሞ ለሶፍትዌር ስራ ምን አይነት ኮምፒውተር ይሻላል? ሶፍትዌር ለመስራት ምን አይነት ራሙስ ምን ያክል ኮርስ እንዴት ነው ፕሮሰሰርስ እንዴት ነው የሚለውን ነገር ነው አሁን የማስረዳችሁ። ሌላው ደግሞ ከዴስክቶፕ እና ከፒሲ የትኛው ይሻላል የሚለውን ነገር ነው ደግሞ አሁን የማስረዳችሁ ማለት ነው። ለሶፍትዌር ስራ ምሳሌ ካላችሁ አንድ ምንም አሁን እዚህ ጋር እንትን ጋር የሚያገናኘው ነገር የለም። በነገራችን ላይ ኮር ጋር የሚያገናኘው የለም። ነገር ግን የተሻለ ቢሆን ኮምፒውተሩ በጣም ጥሩ ነው። የተሻለ ቢሆን ምሳሌ ኮር አይፋይሽ ቢሆን ራሙ ከስድስት ጂቢ በላይ ወይም ደግሞ ፎር ጂቢ ራሙ በቃ ፎር ጂቢ ቢሆን በጣም የተሻለ ነው። ሌላው ምንም እንትን የሚል ነገር የለም። ቱ ጂቢ ቢሆንም ያሰራል። ግን ለእናንተ ለስራ ፍጥነት ላይኖረው ይችላል ነው እንጂ እንደዚህ ወይ ኮር አይፋይፍ ካልሆነ ወይም ደግሞ ራሙ 8 ጂቢ ካልሆነ አይሰራም ማለት እንደዛ አይደለም። ማንኛውም ፒሲ መሆን ይችላል። ነገር ግን የባትሪ ሁኔታ ይወሰናል። ባትሪ ቢያንስ 2 ሰዓት እንኳን መቆየት አለበት፣ ወይም 1 ሰዓት እንኳን። ኦንላይን መጠቀሙ አይመከርም፣ ኦንላይን መጠቀሙ። ምክንያቱም ያን የገዛችሁት ላፕቶፕ ኦንላይን እየጫናችሁበት እንዳለ ማብራት ቢሄድ ያ ስልክ ጸጥ ሊል ይችላል በመሃል ያቋርጥና ለዚህም ነው ዴስክቶፕ ሶፍትዌርን አትጠቀሙ የሚባለው ማለት ነው። አሁን ዴስክቶፕ ኮምፒውተርን ለሶፍትዌር መጫኛ መጠቀሙ አይመረጥም። ለምን ቢባል ዴስክቶፕ ኦንላይን ነው፣ ቻርጅ የሚያጠራቅመው ነገር የለውም። ሶፍትዌር እየተጫነ እንዳለ ማብራት ቢሄድ ያ ስልክ አደጋ ላይ ነው የሚወርቀው፣ ሊበላሽ ጸጥ ሊል ይችላል። ወይም ደግሞ የሶፍትዌር አይሲ እንደገና ሙሉ በሙሉ መቀየር ሊጠበቅበት ይችላል። ይሄ ሁሉ የሚሆነው ለምንድን ነው? ያ ኦንላይን በመሆኑ ማለት። ስለዚህ ለሶፍትዌር መጫኛ ባትሪ ብቻ ሻል ያለ ይሁን እንጂ ሌላው ኮር ራም ምናምን ብዙም የሚያገናኘው ነገር አይደለም ማለት ነው። ስለዚህ ለሶፍትዌር ስራ ምን አይነት ኮምፒውተር ይሻላል የሚለው ነገር ነገርኳችሁ። ብቻ ባይሆን ግን በዴስክቶፕ እንዳሰሩ ዴስክቶፕ የሚባለው ይሄ የስክሪኑና ወይም ደግሞ ዴስክቶፕ የተለያዩ ወይም ደግሞ ብዙ ጊዜ ትምህርት ቤት ላይ ሰከንዳሪ ትምህርት ቤቶች ላይ የሚጠቀሙበት ለማስረዳ ያክል ነው። ያው ቪዲዮ አሁን እዚህ ጋር ስላለ ለማሳየት እንትኑ ማለት ነው። ስለዚህ የተሻለው የሚሆነው ፒሲ ነው። ለምን ቢባል ለባትሪ ሲባል፣ ለሌላው ኮር ምናምን ወይም ደግሞ ራም ፕሮሰሰር እንደዛ አይደለም። ቀለ ባትሪ ብቻ ሲባል ነው። ባትሪው አሁን ላይ እንደውም አሁን ላይ የመጡት ላፕቶፖች እስከ 8 ሰዓት ሚኒመም እስከ 4 ሰዓት ድረስ ይቆያሉ። ስለዚህ ከገዛችሁ አይቀር ላፕቶፕ ገዝታችሁ ሶፍትዌር ስራ ለመስራት ካሰባችሁ ላፕቶፕ ግዴታ መግዛት ይጠበቅባችኋል ማለት ነው። እንግዲህ ያለ ላፕቶፕ ሶፍትዌር አይሰራም፣ ያለ ኮምፒውተር ሶፍትዌር በፍጹም ሊሰራ አይችልም። ይህንም ማወቅ አለባችሁ። የምገዙትም ሶፍትዌር ደግሞ ባትሪ ትንሽ ቆየት የሚል መሆን አለበት። አለበለዚያ ኦንላይን ለርካሽ ነው ተብሎ ኦንላይን ፒሲ የምትገዙ ከሆነ ለስራችሁ አደጋ ይፈጠርባችኋል። 250 ብር እንቀበላለን ብላችሁ ከሆነ 1500 ብር ልክፍት ትችላላችሁ። በዛ በሶፍትዌር ችግር እንችላለን ብላችሁ ማለት ነው። ስለዚህ ፒሲ ማዘጋጀት ይጠበቅባችኋል ማለት ነው። ስለዚህ ሌላ ይሄ ራም ኮር ምናምን የሚለውን ነገር እሱን ነገር ተውት፣ ችግር የለውም። ለእናንተ ይጠቅማል ብር ካለ
ለምን እንትኑ ወስ ምሳሌ ባትሪ 8 ሰዓት የሚቆይ ራሙ 8GB እንደዚህ ያን ነገር የተሻለ ኮምፒውተር የተሻለ ላፕቶፕ ብትይዙን እናንተ አይሽ ነው ግን ነገር ግን ከለለ ግን ምንም ችግር የለም ይሄን ያክል የሚያጨናንቅ አይደለም ማለት ነው። ሌላው ደግሞ የሃርድ ዲስክ መጠኑ ነው። ምሳሌ 1 ቴራ መሆን አለበት ያንዱ ፒሲ የምትጠቀሙበት ፒሲ 1 ቴራ ወይም ደግሞ ለብቻ ሃርድ ዲስክ መግዛት አለባችሁ። አለበለዚያ አሁን ሙሉ ሶፍትዌር ለጠቀም ብትሉ 2 ቴራ ይበቃም እኮ ሙሉ ሶፍትዌር ምሳሌ የየስልኩ ባንድ ጊዜ የየስልኩ ማውረድ ይተበቀባችኋል። ምሳሌ የዋይ 336 1408 ኤ 11 ኤስ 11 በጣም 18 18ኤስ በጣም የተለያዩ ስልኮች አሉ አሁን ላይ ማለት ነው። ስለዚህ የነሱ ሙሉ አስቀድማችሁ ኮምፒውተራችሁ ላይ መጫን ይተበቀባችኋል። ያን ደግሞ ካደረጋችሁ በኋላ የባትሪውን ሁኔታ ነው የምትገመግሙት ማለት ነው። እና ስለዚህ አሁን እዚህ ጋር ተያያዥ ምንድነው ያስፈልጋል? ሃርድ ዲስክ ያስፈልገናል። ሃርድ ዲስክ ለምን ቢባል የሶፍትዌር ስቶር የሚያደርግበት ማለት ነው። የተለያዩ ስልኮችን ሶፍትዌሩን የምታስቀምጡበት ምክንያቱም እናንተ አሁን የሞባይል ሶፍትዌር ጀመራችሁ አላችሁ ወይ ታፔላችሁ ለለጥፉ ነው የሞባይል ሶፍትዌር እንዘራለን ብላችሁ A5 ስልክ መጣች ይህችን ስልክ ሶፍትዌር ጫንልኝ አለ። ኮምፒውተር ላይ መጀመሪያ ፋይሉን አላዘጋጀህም እንደገና አዲስ አውርጄ ለጫንልህ ብትለው እኮ ያሰው ላይ ተጥብቀን ይችላል። ስለዚህ መጀመሪያ ሃርድ ዲስክ ወይም ደግሞ የላፕቶፓችን የፋይል የሚይዘው መጠኑ ሰፋ ማለት አለበት እስከ 700 ጂቢ መሆን አለበት ዝቅተኛ ማለት ነው እንደው እስከ 700 ጂቢ ወይም ደግሞ እስከ 400 ጂቢ እስከ 500 ጂቢ አለ። ሌላውን ደግሞ እኔ በዋይፋይ ያወረድኩት ተጠቀማለሁ ካላችሁ እስከ 400 ጂቢ መያዝ አለበት ማለት ነው። ላፕቶፓችሁ የምታዘጋጁት ላፕቶፕ ለሶፍትዌር መጫኛ። ስለዚህ ይሄን ይመስላል ምን አይነት ኮምፒውተር ያስፈልገኛል ወይም ደግሞ ምን አይነት ኮምፒውተር ይሻላል የሚለውን በዚህ ሁኔታ እንጨርሳለን። አሁንም ለመጠቅለል ያክል ምን አይነት ኮምፒውተር ያስፈልገናል የሚለው አንደኛ የሚያስፈልገን የኮምፒውተር አይነት ላፕቶፕ ነው፣ ዴስክቶፕ አያስፈልገንም። ሁለተኛ ደግሞ ባትሪው ከሁለት ሰዓት በላይ መቆየት ያለበት ላፕቶፕ ነው። ሶስተኛው ደግሞ የሃርድ ዲስኩ ወይም ደግሞ የመያዝ መጠኑ ከ400 ጂቢ በላይ መሆን አለበት ማለት ነው። በዚህ እንጨርሳለን ለሶፍትዌር ስራ ምን አይነት ኮምፒውተር ይሻላል የሚለው ማለት ነው። እሺ የሞባይል ሶፍትዌር እንደው የሚባለው ምንድነው የሚለው ደግሞ ጥያቄ የሚፈጠርብን ከሆነ ምሳሌ ሶፍትዌር ስራ ለመጀመር አሰባችሁ። እሺ ሶፍትዌር የሚባለው ምንድነው? ምንድነው ምሳሌ ሶፍትዌር የሚባለው? ሶፍትዌር እሰራለሁ በለጥፈናል፣ ነገር ግን የሶፍትዌር ስራ የሚባለው ምንድነው የሚለው ነው አሁን የምናየው። አንደኛ ምንድነው የሶፍትዌር ስራ የሚባለው? በሶፍትዌር ውስጥ የሚጠቃለለው FRP። FRP ማለት ምንድነው? ይሄን ሙሉውን በሰፊው ነው አሁን የምንማማረው። አሁን ግን ጠቅለል ባለ መልኩ እንደ መግቢያ ያክል ነው የምነግራችሁ። FRP ምንድነው? FRP ማለት አንድ ስልክ በዋይፋይ ጠይቁ ዋይፋይ ጠይቁ ይመጣል ማለትም ደግሞ ስልካችሁ ላይ አንድሮይድ ቨርዥኑ ከ5.1 በላይ የሆኑ ስልኮች ነው ብዙ ጊዜ የሚጠይቁት። ስልካችሁ ላይ ጉግል አካውንት ሞልታችኋል። ከዛ በኋላ ጉግል አካውንት ከሞላችሁ በኋላ ስልካችሁ ላይ ፓስወርድ ጠፋችሁ። ፓስወርድ ሲጠፋችሁ ግዴታ በሃርድ ዲስክ ነው ወይም ደግሞ ሪስቶር ነው የሚደረገው በቮሉምና ያው በኦኬ በተን በመቀስቀሻው እንደዛ ሪስቶር የሚደረግበት ማለት ነው። እንደዛ ሪስቶር ሲደረግ FRP ዋይፋይ ጠየቀ ይባላል ማለት ነው። እዛ የዋይፋይ ምልክት ያመጣል። ከዛ በኋላ ምንም ፕሮግራም አይከፍትም። አሁን ይሄም ይባላል FRP ይባላል። FRP ማለት ደግሞ ዋይፋይ የጠየቀ ስልክ ማለት ነው። ይሄም አንዱ ከሶፍትዌር ውስጥ ይመደባል። ከሶፍትዌር ውስጥ ይመደባል። ሁለተኛውስ አይሚ የሚባል ነገር አለ። አይሚ አሁን ከትናንሽ ስልክ ጀምሮ እስከ ትላልቅ ስልኮች ይጠይቃል። ምሳሌ ከቁጥር ከበተን ስልኮች ጀምሮ ከኮፒም ብትለው ጠቅጠቅ ስልክም ብትሉት ኦሪጂናልም ስልክ ብትሉት አይፎንም ብትለው ሳምሰንግም ብትለው ሁዋዊም ብትሉት አይሚ የሚጠይቅበት አጋጣሚ አለ። ማለትም ይሄ የኔትወርክ ችግር ነው። ብዙ ጊዜ እንዴት ለምን ሆነ የሚለውን በሰፊው ነው የምናየው። አሁን ዝርዝር ነው የማሳያችሁ። ምሳሌ ሬጅስተር ፋይል ሊል ይችላል፣ ኢመርጀንሲ ሊል ይችላል፣ እንደዚህ የተለያዩ ምልክቶች ኢንቫይል ሊል ይችላል። እነዚህ ነገራቶች አይሚ ይባላሉ። አይሚ ደግሞ እንደዚሁ በሶፍትዌር ስራ ውስጥ ይጠቃለላል ማለት ነው። አሁን ደግሞ አንድ ስልክ ሬጅስተር ፋይል ደግሞ ሲመጣ አሁንም ይሄ በሶፍትዌር ስራ ይጠቃቀላል ወይም ደግሞ ኔትወርክ የመክፈት ስራ ማለት ነው። ኔትወርኩን የመክፈት ስራ ይሄም አይሚ ይባላል ማለት ነው። ይሄም በሶፍትዌር ውስጥ ይካተታል። ሌላው ደግሞ ምንድነው? ፍላሽንግ ነው። ፍላሽንግ ማለት ሶፍትዌር መጫን ማለት ነው። በቃ ጥቅሉን ሶፍትዌር መጫን፣ የስልክ ፕሮግራም ከኮምፒውተሩ ወደ ስልኩ መጫን ማለት ነው። ፍላሽንግ ማለት ከኮምፒውተሩ ከኢንተርኔት አውርዳችሁ አስቀምጣችኋል የስልኩን ፍላሽ ፋይል ማለት ነው። ወይም ደግሞ ፕሮግራሙን ኮምፒውተራችሁ ላይ አስቀምጣችኋል የስልኩን ፕሮግራም አፕዴት የሆነውን ማለት ነው። አዲሱን ፕሮግራም
ወደ ስልካችሁ በኬብል አማካኝነት ወደ ኬብላችሁ የማስገባት ሂደት ይሄ ፍላሽንግ ይባላል ማለት ነው። ስለዚህ ይሄም አንዱ ከሶፍትዌር ውስጥ ይመደባል ማለት ነው። ያው ደግሞ ሪስቶርም ራሱ ከፍላሽ እንት ከዚህ ከሶፍትዌር እንትን ውስጥ ነው የሚመደበው። ምሳሌ አንድ ስልክ ወይ አንድ እንደዚህ ስታክ ያረጋል በሴቲንግ ገብተን ሪስቶር የሚለውን በሪስቶር ስናደርግ በሴቲንግም ያም ከሶፍትዌር ውስጥ ነው የሚመደበው። ሌላው ደግሞ ሃርድ ሪስት እንደዚህም ደግሞ ሃርድ ሪስት ማለት በቮሊዩም ምሳሌ አንድ ስልክ ፓተርን ጠፍቶበት ቢመጣ ፓተርን የጠፋው ሰው ቢመጣ ወይም ደግሞ ኮድ ረስቶ ያሰረበት ኮድ ረስቶ ቢመጣ ያንን ደግሞ በቮሊዩም በኦኬ በመቀስቀሻው የምናጠፋው ነገር ያ ሃርድ ሪሴት ይባላል ማለት ነው። ይሄም ደግሞ ከሶፍትዌር ስራ ውስጥ ይመደባል። ሌላው ደግሞ አንድሮይድ ቨርዥን ነው። አንድሮይድ ቨርዥን የሚባለው ሌላው አንድሮይድ ቨርዥን ኪትካት አለ ሎሊፖፕ አለ እንደዚህ ያለ ይጨምራል። ምሳሌ ከ4.4 በላይ ያሉት ናቸው አሁን ብዙ ጊዜ ብዙ ሰው የሚጠቀምባቸው። ከዛ በታች 2.1 ምናምን ይሄ ድሮ ስልክ ነው በጣም ምክንያቱም ቴሌግራም አይከፍትም ኢሞ አይከፍትም። ከ4.4 በታች ሆኖ አማርኛ ይሰራም አማርኛ ያነቡም እነዚህ ምሳሌ 5830 ብንመለከት ሳምሰንግ ነው። አሁን እሱ አንድሮይድ ቨርዥን በጣም ዝቅተኛ ነው። አማርኛ ምሳሌ እንትን አማርኛ አይሰር ማንም ማዘን የሚያደርጉት ማለት ነው። ስለዚህ አሁን አንድሮይድ ቨርዥን አፕግሬድ እናደርጋለን። ምሳሌ 4.4 የነበረውን 5.1 እናደርጋለን ማለት ነው። አንድሮይድ ቨርዥን መጨመር መሆን ይሄ ከሶፍትዌር ስራ ውስጥ ይመደባል። ሌላው ደግሞ ሩት የሚባል ነገር አለ። ሩት የስልኩን በራሳችን ቁጥጥር ስር ማድረግ ማለት ነው። አሁን ሳምሰንግ ስልኮችን ኦሪጂናል የሆኑ ስልኮችን ሩት አይሚ ስንቀይር ሩት ማድረግ ይጠበቅብናል። ስለዚህ ይሄ ደግሞ ሩት ደግሞ ከሶፍትዌር ስራ ውስጥ ይመደባል ማለት ነው። ስለዚህ በጣም ብዙ ነው፣ ሰፊ ነው ስራው የሶፍትዌር ስራ እንደነገርኳችሁ። ነገር ግን አሁን ለመግቢያ ያክል ነው ይህንን ለእናንተ ቀንጨብ አድርጌ ያስረዳኋችሁ እና ይህን ይመስላል ለዛሬው ትምህርታችን። በቀጣይ ትምህርት ደግሞ ተመልሰን የምንገናኝ ይሆናል። አሁን ትንሽ ፍንጭ እንደያዛችሁ አስባለሁኝ። የሞባይል ጥገና ይኸው እንደምትመለከቱት አይተናል፣ በስንት እንደሚከፈል ከሃርድዌርና ከሶፍትዌር የትኛው ቀላል ነው ይኸው እንትን ብለናል፣ የቱ ያዋጣል ይኸው ተነጋግረናል፣ ለሶፍትዌር ስራ ምን አይነት ኮምፒውተር ይሻላል ያው ተነጋግረናል ማለት ነው። እሺ ጥያቄ ኮሜንት ላይ የምታስቀምጡት መልሱን ኮሜንት ላይ የምታስቀምጡት የሆነ ጥያቄዎች፣ ሶስት ጥያቄዎች አሉ። አንደኛ የሞባይል ጥገና ለስንት ይከፈላል? ይህንን መልሱን በተማርነው መሰረት እንድታስቀምጡ። ሁለተኛ ለሶፍትዌር ስራ ምን አይነት ኮምፒውተር ይሻላል? ዴስክቶፕ ነው ወይንስ ላፕቶፕ ነው የሚሻለው? ይህንን መልሱን ኮሜንት ላይ እንድታስቀምጡልኝ። የሞባይል ሶፍትዌር የሚባለው ምንድን ነው? ከዘረዘርናቸው ውስጥ ማለት ነው። ምሳሌ ይህም ከሞባይል ሶፍትዌር ውስጥ ይመደባል፣ ይህም ከሞባይል ሶፍትዌር ውስጥ ይመደባል የሚለውን ነገር ይህንን እንድትመልሱ እጠይቃለሁ። የመከታተላችሁን እኔም የማውቅበት ማለት ነው፣ እንዳይተከታተላችሁን የማውቅበት። እዚህ ጋር የምናገረው ነገር በጣም የሚሳተፉ ልጆች አሉ። እነሱ የሚሳተፉን ልጆች ከነገ ጀምሬ ስም እየጠራሁ ነው። አንተ እንትና ይህን መልስ ነው ብዬ እጠይቃለሁ። አንተም እንትና እንደዚህ መልስ ብዬ ለብቻ እጠይቃችኋለሁ። ኮሜንት ላይ ትመልሱልኛላችሁ፣ የሚሳተፉትን አካላቶች ማለት ነው። ያው መጨረሻም ላይ ደግሞ ትምህርታችንን ካጠናቀቅን በኋላ አንድ ቦነስ የምሰጠው ነገር ይኖረኛል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁኝ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። መልካም ጊዜ።